የመጀመሪያ ምዕራፋችንን በመቶ ሺህ ተከታዮች በ218 ቪዲዮዎች ድንቋጭ በጣት የሚቆጠሩ ቀናቶች ቀርተውናል። ሁለተኛው ምዕራፍ ከመጀመሪያው ምዕራፍ በብዙ ነገር ተሻሽሎ በአቀራረብ በድምፅ ጥራት ልዩ በሆነ ኤዲቲንግ ከቅዳሜ ጠዋት 3 ሰዓት ጀምሮ ወደ እናንተ እንደርሳለን። ማንም ሳይኖረን ያስጀምራችሁን ጥቂቷን ያበዛችሁልን በስታችሁ ልታተልቁን ዛሬም ነገም ድጋፋችሁን ለምትቸሩን ለእናንተ አኛ ከመናውቃቸው ውጪ ሆኑ በርካታ ቅርጽና ትልቀት ያላቸው ሰዎች ዓለማችን በተለያዩ ሀገራት ከተመው ለበርካታ ሰዎች ግርምት ምክንያት ሆነዋል። ኔም በዛሬ ቪዲዮአችን በአይነታቸው የተለየ ተፈጥሮ ያላቸውን አስገራሚ እንስሳዎችን እያስቃኘዋችሁ እስከ ቪዲዮ ማብቂያ እንቆያለን። ስምንተኛ ቶርኒዴቭል። ይህ እንስሳ አስፈሪ ገጽታን የተጎናጸፈ ወደ 8 ኢንች የሚጠጋ ቁመት ያለው በአውስትራሊያ በረሃማ ስፍራዎች መገኛውን ያደረገ ቶርኒዴቭል የተሰኘ ስያሜ ያለው እንስሳ ነው። በረሃማ ስፍራው ለአብዛኞቹ እንስሳዎች አመቺ ባይሆንም ለኒህ እሾሃማ ሽላሊት መሰል ፍጥሮች ተስማሚ ነው። ቶርኒዴቭሎች እስከ 20 ዓመት የሚደርስ አማካኝ ዕድሜ ያላቸው ሲሆን እንደ ጉንዳን ያሉ ነፍሳቶችን በምላሳቸው እያጣበቁ ይመገባሉ። ቶርኒዴቭሎች የሚራቡበት መንገድ ለተመልካቾች አግራሞትን ይጭራል። ሴቷ ጭንቅላቷንና እግሯን በማወዛወዝ ለወንዱ ምልክት ከሰጠችው በኋላ ወንዱ ግዳጁን ይፈጽማል። ይህ ከሆነ ከጊዜያት በኋላም ሴቷ ወደ 3 ሴንቲሜትር የሚጠጋ ጉድጓድ ቆፍራ ከ3 እስከ 10 የሚጠጋ ብዛት ያላቸው እንቁላሎችን ትጥላለች። እንቁላሎችም ከ3 እስከ 4 ወር ባሉት ጊዜያት ይፈለፈላሉ። ሰባተኛ ኦርኪድ ማንቲስ። ኒህ የአበባ ገጽታን የተጎናጸፉት ጥቃቅን ነፍሳቶች በደቡብ ኤዥያ ውስጥ በብዛት ይገኛሉ። ርዝማኔያቸው እስከ 7 ሴንቲሜትር ይደርሳል። አበባ መሰል ገጽታቸው ለሚከውኑት የአደን ሥራ በከፍተኛ ሁኔታ የሚረዳቸው ሲሆን ባረፉበት ተክል ላይ ሆነው ታዳኛቸው እስከሚመጣ ይጠብቃሉ። ታዳኝም አበባ ለመክሰም ሆነ ሌላ ተግባር ለመፈጸም በአጠገባቸው ሲያርፍ አጣብቀው በመያዝ የዕለት ምግባቸው ያደርጉታል። በዚህም እንደ ንብ፣ ዝንብ፣ ቢራቢሮ ያሉ ነፍሳቶችን ይመገባሉ። ሳይንቲስቶችም ነፍሳቶቹ በዝግመተ ለውጥ ኦርኪድ ፍላወር በመባል ወደሚታወቁ አበባ እንደሚለወጡ ያትታሉ። ስድስተኛ ፕሮቦሲስ ሞንኪ። እኒህ የዝንጀሮ ዝርያዎች ቦርኒዮስ ማንጎስ ፎረስት የሚገኙ ሲሆን በረጃጅም ጭራዎቻቸው እንዲሁም ከተለምዶ ውጪ በሆነው ወፍራም አፍንጫቸው ይታወቃሉ። የሴት ዝንጀሮዎች አፍንጫ የተለመደ ቅርጽ ሲኖረው የወንዱ አፍንጫ በምትመለከቱት መልኩ ከተለምዶ ያፈነገጠ ነው። ከ36 እስከ 72 ሴንቲሜትር የሚደርስ ቁመት ያላቸው እኒህ ፕሮቦሲስ ጦጣዎች በቡድን የሚኖሩ ሲሆን አንድ ቡድን እስከ 20 አባላት ይኖሩታል። አባላቶቹ ሙሉ ሴት ሆነው አንድ ወንድ የሚያካትቱ ሲሆን የተቀሩት ደግሞ ሙሉ ወንድ ሆነው በአንድ ላይ ውላሉ። ፕሮቦሲስ በውሃ ላይ መራመድ የሚችሉ ሲሆን አብዛኛው ጊዜያቸውን በዛፍ ላይ ያሳልፋሉ። አምስተኛ ጌሬኒክ። እኒህ እንስሳቶች ላይቶክሬኒያ በተሰኘ ሁለተኛ ስማቸው የሚጠሩ በአፍሪካ ቀንድ በበረሃማው ስፍራ የከተሙ ከ80 እስከ 105 ሴንቲሜትር የሚረዝሙ ከ20 እስከ 52 ኪሎ ግራም የሚደርስ ክብደት ያላቸው ረጅም አንገታቸው መለያቸው የሆነ አስገራሚ የእንስሳ ዝርያዎች ናቸው። ጌሬኒኮች በሶማሌኛው ትርጉማቸው የቀጭኔ አንገት የተሰኘ ስያሜ ሲኖራቸው አንገታቸው ከፍታ ቦታ ላይ ያሉ ፍራፍሬዎችን እንዲመገቡ ረድቷቸዋል። አራተኛ ናርዊሄል። ይህ ናርዊሄል የተሰኘ የባህር አሳ ከሌሎች የአሳ ዝርያዎች በተለየ መልኩ ከ2 እስከ 3 ሜትር የሚደርስ ርዝማን ያለው ጥርስ አለው። ጥርሳቸው እንደ አሳዎቹ አይነት የሚለያይ ሲሆን ቀጥ ያለና ጠመዝማዛ ቅርጽ ያለው ሹል ጥርስ መለያቸው ነው። ናርዊሄሎች የላይኛው የሰውነታቸው ቅርጽ ጥቁር ቀለም ሲኖረው
የታችኛው ወይም የውስጠኛው ሰውነታቸው ክፍል ደግሞ ነጭ ቀለም አለው። ናርዊሄሎች ሞኖዶን የሚባል ሳይንሳዊ ስያሜ ያላቸው ሲሆን ትርጓሜውም ባለ አንድ ጥርስ የሚል ነው። እኒህ ግዙፍ የባህር ውስጥ ፍጥረታት በዚህ ረጃጅም ጥርሶቻቸው አማካኝነት ብዙ ጊዜ በመርከበኞች ለአደን የሚጋለጡ ሲሆን የኒህን ግዙፍ እንስሳ ጥርሶችን ይዞ የመጣ መርከበኛ አንበሳ እንደገደለ አዳኝ ጀግና ተደርጎ ይወሰዳል። ሶስተኛ፣ ኦካፒ። ይህን እንስሳ ስትመለከቱ የብዙ እንስሳዎች ገጽታ በአእምሮዎቹ ላይ ይፈጠራል። እንስሳው ኦካፒ የተሰኘ የዱር እንስሳ ሲሆን እጽዋቶችን ይመገባል። ኦካፒዎች በብዛት በዲሞክራቲክ ሪፐብሊክ ኦፍ ኮንጎ በአቹሪ ብሔራዊ ፓርክ የሚገኙ ሲሆን እንስሳዎቹ እንደ ብርቅዬ እንስሳ የፓርኩ ልዩ ምልክት ሆነው ይታያሉ። ኦካፒዎች ፍራፍሬዎችንና እጽዋቶችን በዋናነት የሚመገቡ ሲሆን ትናንሽ ወፎችንም ካገኙ አይምሩም። ኦካፒ እንደ ላምና ቀጭኔ ሁሉ አራት አንጀት ሲኖራቸው የምግብ መፈጨት ስርዓቱን ያቀላጥፍላቸዋል። ይህ የቀጭኔ ዝርያ ረጅም አንገት ያለው ሲሆን ከአንገቱ በዘለለ እጽዋቶችን እንደ ልቡ እንዲቀጥፍ የሚያስችላቸው ረጅም፣ ጠንካራ እንዲሁም ጥቁር ምላስ አላቸው። በዚህም በቀን እስከ 60 ፓውንድ ድረስ ይመገባሉ። ሁለተኛ፣ ዘ አልቢኖ ራኮን። አሁን ደግሞ አይጥ መሰል ዝርያ ያለው ራኩን የተሰኘ አሜሪካዊ ዜግነት ስላለው እንስሳ ትንሽ ልበላችሁ። ይህ የምትመለከቱት እንስሳ አልቢኖ ራኩን የተሰኘ በጄኔቲክ አብኖርማሊቲ አማካኝነት ከሌሎች ራኩኖች በተለየ መልኩ ሙሉ ለሙሉ ነጭ ቀለም የተጎናጸፈ እንስሳ ነው። ጥናት የእንስሳዎቹ ዝርያ በውስን ስፍራዎች ብቻ እንዳሉ ብሎም አንድ ሰው የአልቢኖ ራኩን ዝርያዎችን ከመመልከት በመብረቅ የመመታት እድሉ እንደሚሰፋ ይናገራል። ከ10,000 ራኩኖች አንዱ ብቻ የአልቢኖ ራኩን የመሆን እድል ሲኖረው የአልቢኖ ራኩን ከሌሎቹ የራኩን ዝርያዎች የተለየ መሆኑ በጸባዩ ላይ ምንም አይነት ለውጥ አያመጣም። ሲያጌጡ ይመላለጡ እንዲሉ የአልቢኖ ራኩኖች ልዩ የሆነ ነጭ ቀለማቸው እንደሌሎቹ የራኩን ዝርያዎች አዳኞቻቸው እንዳያመልጡ ብሎም በቀላሉ በእይታ ውስጥ እንዲገቡ እክል ሆኖባቸዋል። አንደኛ፣ ኮይ ዶግ። ይህ የምትመለከቱት ውሻ የቀበሮ ገጽታን የተላበሰ ውሻነቱን ለመለየት የሚከብድ የውሻና የቀበሮ ድቅል ነው። ድቅሉ በበርካታ ሀገራት የሚገኝ ከፍተኛ ተናካሽነት ያለው ዝርያ ሲሆን በብዛት ፖሊሶች በአነፍናፊነቱና በአደገኛነቱ በስራ ላይ ውሉታል። ዝርያው ከጥንት ጀምሮ የነበረ ሲሆን ታማኝነቱን ብሎም ንቃተ ህሊናው ከተለመዱት የውሻ ዝርያዎች የተለየ በመሆኑ ሜክሲኳውያኖች እንዲዳቀሉ ከተኩላዎች ጋር ያውሏቸው ነበር። ምርጦቼ፣ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። ቻናሉ አዲስ የሆናችሁ ሰብስክራይብ፣ ቅመሞቹ ደግሞ ላይክ በማድረግ አብሮነታችሁን አሳዩኝ።